8 ወሳኝ ቴሌግራም ቦቶች ይዤላችሁ መጥቻለሁ። 8ኛው እንደተለመደው ቦነስ ነው። እስከመጨረሻው አብረን እንቆይ። የመጀመሪያው ቴሌግራም ቦት አክሲሞ ቦት። ይሄ ቦት አርኤስኤስ ፎርዋርደር ነው። አርኤስኤስ ማለት አፕዴቶች ከተለያዩ ሶሻል ሚዲያዎች አፕዴት ቶሎ በፍጥነት እንዲደርሳችሁ ፊድ ይደረጋል። በዛ መልኩ ታገኛላችሁ ማለት ነው። ስለዚህ ከቲክቶክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ትዊተር፣ ፌስቡክ የተለያዩ ሶሻል ሚዲያዎችን ሊንካቸውን አምጥታችሁ እዚህ አክሲሞ ቦት ላይ እንትን ታደርጉታላችሁ፣ ሊንኩን ትሰጡታላችሁ። አሁን ለምሳሌ እኔ ቲክቶክ ላይ ዊንዶውስ ጋር የሚባል ሰውዬ አለ፣ ፕሮፋይል አለ። ስለዚህ የእሱን ሊንክ አምጥቼ ይሰጠዋለሁ ማለት ነው። ከዛ በኋላ በተከታታይ እሱ የሚለቃቸውን አፕዴቶች ለእኔ ያሳውቀኛል፣ ያው በምትመለከቱት መልኩ ማለት ነው። ሁለተኛው ብዙዎቻችሁ የምታውቁት ሻዛም ነው። ምክንያቱም በሞባይል አፕሊኬሽንም አለው፣ ክሮም ኤክስቴንሽንም አለው። የሚጠቅመው ሚውዚክ ፋይንደር ነው። በአርቲስቱ ስም ሊሆን ይችላል፣ ወይም የአርቲስቱን ሙዚቃ የተወሰነችዋን ሀረግ ልታስታውሱት ትችላላችሁ። ከዛ በኋላ እሱ ያቺን የሰጣችሁትን አርቲስት ስም ያሉ ሙዚቃዎችን ይሰጣችኋል መልሶ ማለት ነው። ስለዚህ መጀመሪያ ስታርት ትላላችሁ። ከገባችሁ በኋላ ከዛ ቋንቋ ያስመርጣችኋል። ቋንቋ ከመረጣችሁ በኋላ ለምሳሌ ቬሮኒካ አዳነ ብላችሁ ሰርች ብታረጉለት ያችሁ ታረግ እንዳለ የቬሮኒካ አዳነ አልበሞች ወይም ሙዚቃዎች ያመጣላችኋል ማለት ነው። እንዲህ ያላችሁ የብዙ ሰው ሙዚቃ ማግኘት ትችላላችሁ በቀላሉ። ሶስተኛው ቴክሲፋይ ይባላል። ይሄኛው በጣም ብዙ ተመሳሳይ አሉት። እዚህ ጋር ዩዘር ኔሙን ከዚህ ማየት ትችላላችሁ። ይሄ ደግሞ ኢሜጅ ማንኛውም የሰጣችሁትን ኢሜጅ ላይ ያሉ ጽሁፎችን ወደ ቴክስት ኤዲተብል ቴክስት ይቀይርላችኋል ማለት ነው። ቴክስቱን ወስዶ ያሳያችኋል። ስለዚህ ገብታችሁ ስታርት ትላላችሁ። እዚህ ጋር ኤግዛምፕል ወይም ሳምፕል ማየት ከፈለጋችሁ ሳምፕል አለው የራሱ። በዚህ መልኩ መጠቀም ትችላላችሁ። 4 አይነት ቋንቋም የቀረበ ነው። በጣም አሪፍ ቦት ነው። አራተኛው ኤአይ ባክግራውንድ ሪሙቨር ቦት ነው። ዩዘር ኔም ከዚህ ውሰዱ ወይም ዲስክሪፕሽን ቦክስ ላይ ማስቀምጥላችኋለሁ። ይሄኛው ደግሞ የፈለጋችሁትን ኢሜጅ ሰጡታላችሁ፣ ባክግራውንድ ሪሙቭ ያደርጋል። በተጨማሪም በፈለጋችሁት ከለር እዚህ ጋር ከለር ያስመርጣችኋል። ፈለጋችሁት ከለር ባክግራውንዱን መቀየር ትችላላችሁ ማለት ነው። በጣም አሪፍ ቦት ነው። ዌብሳይት ላይ ሄዳችሁ ገና ፈልጋችሁ እንትን ከምትሉ እዚህ ጋር ቀለል ብሎ በቦት መልክ መጥቷል ማለት ነው። አምስተኛው ደግሞ ዳርክ ጂፒቲ ነው። ከዳርክ ጂፒቲ ዌብሳይት ላይ ኤፒአይያቸውን ወስደው ነው እዚህ ጋር በቴሌግራም ቦት መልክ ያመጡት። እዚህ ጋር ደግሞ አብዛኛውን ጊዜ ቻት ጂፒቲ ላይ አይፈቀድም ወይም የተከለከለ ነው የሚላችሁን ነገር እዚህ ጋር ግን ገብታችሁ ስታርት ብላችሁ የፈለጋችሁትን ኤኒቲንግ መጠየቅ ትችላላችሁ። ሳይሰስት ነው የሚሰጣችሁ እውቀት እና በጣም አሪፍ ነው። ዳርክ ጂፒቲ ኤፒአይ በጣም እኔ ከምወደው ቴሌግራም ቦት መካከል። ስድስተኛው ቻት ጂፒቲ ሚድ ጆርኒ ይላል። ይሄኛው ልክ ቻት ጂፒቲ ሳይቱን እንደምትጠቀሙት እዚህ ጋር ደግሞ በቀላል መልኩ ቴሌግራም ቦት ሆኖ ነው የመጣው ማለት ነው። እዚህ የፈለጋችሁትን ጥያቄ ትጠይቁታላችሁ፣ ቅልብጭ ያለች መልስ ይሰጣችኋል ማለት ነው። በጣም አሪፍ ነው። ሌሎች እንትኖችንም ያካተተ ነው፣ ጆርኒ ያካተተ ነው እና በጣም አሪፍ ቴሌግራም ቦት። ሰባተኛው ቴክስት ቱ ስፒች ቦት ይባላል። ይሄም ተመሳሳይ ስላለው ይሄኛው ቴክስት ቱ ቲኤስ ቦት የሚለውን ዩዘር ኔም ትጠቀማላችሁ ማለት ነው። ይሄኛው ደግሞ የሰጣችሁትን ቴክስት ወደ ስፒች ነው የሚቀይርላችሁ ማለት ነው። ኤአይ ፓወርድ ወደሆነ ስፒች ይቀይርላችኋል። ስለዚህ ቋንቋ ትመርጣላችሁ፣ የፈለጋችሁትን ቋንቋ ያስመርጣችኋል። ገብታችሁ እዩትና ታገኙታላችሁ። በየትኛው ሰው ላድርግላችሁ ይላችኋል። በወንድም በሴትም አለ። ድምጽ መምረጥ ትችላላችሁ እና እንደዛ አድርጋችሁ ወደ ቴክስታችሁን ወደ ስፒች መቀየር ትችላላችሁ ማለት ነው። የመጨረሻውና ቦነስ ለዛሬ ቴሌግራም ዳታቤዝ ሰርች
ቦት ይባላል። ይሄኛው ደግሞ የፈለጋችሁትን ግሩፕ ሊሆን ይችላል፣ ቦት ሊሆን ይችላል፣ ቻናል ሊሆን ይችላል። እዚህ ጋር ትመርጡለታላችሁ መጀመሪያ። ከዛ በኋላ ልክ እንደዚያው ለምሳሌ እዚህ ጋር ግሩፕ ነው የመረጥኩለት አይደል? ስለዚህ ምን የፈለጋችሁትን ታይትል ነው ሰርች የምታደርጉት ማለት ነው። ለምሳሌ በኮድ የተሰራ ቻናል ፈልግልኝ ብትሉ እዚህ ጋር ዝርግፍ አድርጎ ያመጣላችኋል ማለት ነው። ስለዚህ እናንተ እያያችሁ ትክክለኛ የምትፈልጉት ኮንተንት የቱ ጋር እንዳለ መምረጥ ያስችላችኋል ማለት ነው። በጣም አሪፍ ቴሌግራም ቦት ነው።